ሁኔታ የፈታችን ሴት ግን ማግባት ቢያንስ ከዛኛው ህይወቷ ተምራው የመጣችው እውነት አለ። አንደኛ ከአንዱ ቤት አንዱ ቤት ምን አይነት እንደሚያስጠላ አንዱን ቤት የአንዱን ገላ አሙቆ ወደ አንዱ ቤት መሄድና የአንዱን ገላ ማቀፍ ምን አይነት እንደሚከብድና አስቸጋሪ እንደሆነ ስለምታውቅ ከዛኛው ስህተቷ ተምራ እዚህኛው ስህተት ናቸው። አግብቶ የፈታ ሰው ወንድም ሆነ ምንም በጣም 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 ለትዳር አሪፍ ነው፣ ተምሯል። ካለፈው ትምህርቱ ካለፈው ህይወቱ ትምህርት ወስዷል። ሴት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ። እንግዲህ ዛሬ የመጣሁበት ምክንያት አንዲት የሆነች ልጅ ኮሜንት ላይ ምናልባት የደረሰባት ስለሆነች ሊሆን ይችላል አይታያችሁም፣ ጥያቄ ጠይቃኛለች። እሱም ምንድን ነው አግብታ የፈታችን ሴት ማግባት አግባብ አይደለም ብሎ ይላሉ ወንዶች፣ ለዚህ ምን መልሳለች የሚል ነው የጠየቀችኝ ማለት ነው። እውነት ለማውራት በጣም የተሳሳቱት ነገር እኛም ሴቶች አግብቶ የፈታን ወንድ ልክ እንደ መጥፎ አድርገን የምናስበው ወይንም ደግሞ ወንዶች አግብታ የፈታችን ሴት ማግባት ጥሩ እንዳላደለ አድርገው የሚያስቡት ነገር እውነት ለማውራት ጭራሽ ከተቃራኒው ጋር የማይገናኝ ነገር ነው። እንደውም እንደኔ ማለት ነው፣ ወላሂ ነው የምላችሁ፣ እንደኔ አግብቶ የፈታን ሰው ማግባት ለትዳር ምንኛ ጠቃሚ እንደሆነ አታውቁም። አግብቶ የማያቅንና አግብታ የማታቅን ሰው ምናልባት ለአዳር ሊሆን ይችላል፣ ለትዳር ግን ትዳርን አይተው የወጣች ትዳርን አይተው የወጣን የሚያክለው ማንም የለም፣ እንደኔ ማለት ነው። ለምን እንደሆነ ታውቃላችሁ? አሁን የመጀመሪያ ስታገቡ ሴቶች ማለት ነው፣ የመጀመሪያ ስታገባ የመጀመሪያውን ለመፍታት ያን ያክል ብዙ እንትና ደንታም አይኖራትም፣ ታሰናብተዋለች፣ ትግስትም አይኖራትም። ምክንያቱም የተሻለ አገኛለሁ ብላ ስለምታስብ ልጅ ነኝ ብላ ስለምታስብ ይሆናል። ለመበተን የቤት አያያዝም ያን ያክል ጉድለቶች ይኖርባታል። ለመበተን ሲጀመር ምንም ጊዜ አይፈጅባትም። አግብታ የፈታችን ሴት ግን ማግባት ቢያንስ ከዛኛው ህይወቷ ተምራው የመጣችው እውነት አለ። አንደኛ ከአንዱ ቤት አንዱ ቤት ምን አይነት እንደሚያስጠላ አንዱን ቤት የአንዱን ገላ አሙቆ ወደ አንዱ ቤት መሄድና የአንዱን ገላ ማቀፍ ምን አይነት እንደሚከብድና አስቸጋሪ እንደሆነ ስለምታውቅ ከዛኛው ስህተቷ ተምራ እዚህኛው ስህተቷ ላይ መድገም አትፈልግም፣ መፈታት አትፈልግም። እንኳን የአስር ችግር ቢኖር እንኳን እድል ትሰጣለች፣ ማለት ታመቻቻለች ማለት ነው። እና ወንድም እንደዛው የመጀመሪያ ሚስቱን ሲፈታ ምንም አይመስለውም። የመለጠች አገባለሁ እባካችሁ ምናምን ይላል፣ ይፈታል። ሁለተኛ ያገባል። እንደዚሁ እንግዲህ ወልዶም ሊሆን ይችላል፣ ምን ይላል፣ ይፈታል። ሶስተኛዋ ላይ እመኑኝ፣ ሴት ልጅ ሁለተኛው ላይ፣ ወንድ ልጅ ሶስተኛው ላይ በጣም ነው እንትን የሚሉት ማለት ነው፣ አጥብቀው የሚይዙ ማለት ነው። ለምን ሴትን የወጥ መቀያየር ወጥ አያጣፍጥም፣ የድስት መቀያየር ወጥ አያጣፍጥም የሚባል ነገር አለ። አይቶታል፣ አሱም የመጀመሪያዋን አይቷል፣ ሁለተኛዋን አይቷል። የመጀመሪያዋም ችግር ይኖርባታል፣ ሁለተኛዋም ችግር ይኖርባታል፣ ሶስተኛዋም ችግር ይኖርባታል፣ አራተኛውም ችግር ሊኖርባት ስለሚችል አግብቶ ፈታ መባሉ እንጂ የሴቶች ወይም የአግብቶ ፈታ የስም ብዛት ነው እንጂ የሚኖረው ጥቅሙ ላይኖረው ስለሚችል የአንዷን ችግር በጎን ያለውን ችግሯን ከጎን ያለው ጥሩ አንደበቷ ጋር አዋህዶ ጥሩነቷን ብቻ መርጦ መያዝ የሚፈልገው የአግብቶ የፈታው ነው። ለምን አልብሷታል፣ ወርቅ ብሏል፣ ልብስ ብሏል፣ ቤት ብሏል፣ ምን ብሏል፣ ድግስ ብሏል። ያንን ሁላ ወጪን ጸጥ ካደረገ በኋላ ይፈታል። ሁለተኛው ማግባቷን ፈቷል። ስለዚህ ለሶስተኛው ደግሶ ፈቶ አራተኛ ደግሶ የሚያገባበት አንዳችም ነገር ስለሌለ እንደውም በጣም ከስተቱ ተምሮ ይጠጣ እንደው መጠጣቱን ትቶ ይባለግ እንደው መባለጉን ትቶ መጥፎ አስተሳሰብ ካለው ወይንም ልጅነት ሊኖረው ይችላል። የዛን ሰዓት ወጣት ሊሆን ይችላል። አሁን ጨመት እያለ የበሰለ አስተሳሰብ እያለው አግብቶ የፈታ ሰው ለትዳር በጣም አሪፍ ነው ብዬ ነው የማስበው። ሴቷም እንደዛው አሙቃ ነበረ በፊት ጭጎት ሰርታ፣ መደብ ሰርታ፣ ምድጃ ሰርታ፣ ቤቴ ብላ ምን ብላ ያሟሟቃችሁን ቤት
ፍርስ አድርጋ መታ ሁለተኛ ቤት ደግሞ አሟሙቃ ለመፍታት ለመበተና ለመሄድ ስለማትፈልግ እዛ ያጠፋችውን ነገር እዛ ሳታስተካክል የነበረውን ነገር የልጅነት አእምሮዋ እየበሰለ ሙያ የላት እንደሆነ አሁን ሁለተኛው ላይ ሙያ በደንብ ተምራ ብቻ ብዙ ነገር እውቀት ያላት ነው የምትሆነው። እና አግብታ የፈታችን ሴት መጠቀም ወላሂ ነው የምላችሁ ለትዳር አግብታ ከማታቅ ሴት በላይ ነው ጥቅሟ ማለት ነው። ስለዚህ እንደኔ ማንን ትመርጫለች ካላችሁ አግብቶ የፈታን ሰው ወላሂ ነው የምላችሁ። አግብቶ የፈታ ሰው ወንድም ሆነ ምንም በጣም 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 ለትዳር አሪፍ ነው። ተምሯል። ካለፈው ትምህርቱ ታለፈው ህይወቱ ትምህርት ወስዷል። ሴቷም እንደዛው ማለት ነው። ያው የነበረባትን መጀመሪያ ስታገቡ ሲጀመር በተለይ አሁን በእኛ እድሜ በልጅነት ነው የምናገበው እና ልጅ ነኝ እባካችሁ ደግሞ ምናምን የሚል ያድርብናል። በትኖ ለመሄድ ፈቶ ለመሄድ ትግስት የለን ነው። ግን እየጨመትን ስንመጣ አደግስ ሴት ልጅ በትዳር ውስጥ አመት ካደረች በደንብ በሳል ነው የምትሆነው። እውነት ለማውራት ትንሽ ምትሆን የ15 ዓመት ልጅ ሆና አግብታ አመት ከሆናት ልክ የ30 ዓመት ያክል ነው እንትኑ ሀሳቧ ማለት ነው። ስለዚህ በደንብ ነው የምታስበው። እና አግብታ የፈታችን ሴት ወላሂ ለትዳር አሪፍ ነች። ላዳርም አልከው ለምንም ማለት ነው። አንዳንድ ጊዜ እኮ ኒካ ወይንም ደግሞ አገባሽ ብቻ ሰፍሮባት ሊሆን ይችላል እንጂ እኮ እንትን ላትልም ትችላለች። ማለት ያቺ አላገባችው ኒካ ያልሰፈረባት በፍቅር እኮ ብዙ ብዙ ነገር አድርጋ ሊሆን ይችላል። ያገባችሁ ደግሞ ስሙን ቀለበት አርፎባታል፣ ኒካ አርፎባታል እንጂ ከባሏ ጋር ብዙ ግንኙነት ላይኖራት ይችላል። ስለዚህ ይህንን አስታውሱ። በዝሙት የተጨማለቀችው ብዙ አመት ቆይታ ሊሆን ይችላል ከዛ ከሰው ጋር። በሀላል የተገባችሁ ደግሞ ወር፣ ሁለት ወር፣ አመት ቆይታ ከባሏ ጋር ብዙ አይነት ግንኙነት ሳይኖራት በሀላል ግን ራሷን ሰጥታ ተቀብላ አስከብራ ያስቀመጠች ሴት ናት። እና ይሄንን ራሱ ልዩነቱን አስባችሁ መግባቱ ለእናንተ ትልቅ ነገር ነው። እና እንዲህ ያለውን አስተሳሰብ መተው አለባችሁ፣ ወንዶችም ሴቶችም ብዬ ነው ማስበው። የዛሬው ምክሬ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምመጣ ድረስ ሰላም ሰንብቱልኝ። ባይ ባይ።